mai li salamawi enkwan eskelkai yellem tekawami yemelo kalgeba tayikaregawi yo. That one there was a violation. Personally, I wouldn't have it. Salam salam unde ki direction be sab takatech ende na chungdi zarim ba bede video tamelsam metenal na degmo 500 gebtenal betam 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 na mesegnalen ngidi bergit qallal aidellem leni be 3 tour ust na 4 tour ust 500 follower magnet qallal aidellem betam amesegnalo እንደምታዩት እዚህ ቪዲዮ ላይ እንግዲህ ሊሮባ ብርሃን ሚለውን ስማው ሌላ ታሪክ ውስጥ ገብቷል ይላልና ቪዲዮ ላይኩ እንግዲህ 7 ላይክ አግኝቷል እንደምታዩትና እንግዲህ ከ5 በላይ ላይክ አገኘ ሰራበታለሁ ብዬ ነበር ስለዚህ እዚህ ቪዲዮ ላይ ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ማችንም ትልቅ ማሰባ አምራዊ ሁለቴ መሰማይ ሊሰላማዊ እንኳን እስከልካይ የለም ተቃዋሚ የምለው ካልገባ ጠይቅ አረጋዊ ኦኬ እንኳንስ ከልካይ የለም ተቃዋሚ የምለው ካልገባ ጠይቅ አረጋዊ. That one there was a violation. Personally, I wouldn't have. Ere ere ruba kabar kabar so. እምለው ካልገባቹ አረጋዊ ጠይቁ ነው በደንከቦቶስ ጋይን መሮታል እንኳን ስሳቱ ይመቸኛል ውሃው ተቀበላ ታንከቤቴ ከገባው ተጥቺ ተጥቺ ተገብይ ስደፋው እንኳን ስለራሴ በራሳቸው ተፋለ ነሱ ምከፋው አታይን ከመጥፎ አይደለም እና ሰው ቆዳውን ለብሽ ውስጥ ግንሳት ነው ምኖር ቆመና መታይ አረ አረ ግጥሙን አልቻልኩት ማለት ይከበደኝ እኔ ራሱ ቆዳውን ለብሽ ውስጥ ግንሳት ነው ቀላል ሰው አይደለም ይላችሁ ነው ሌላ ሌቭል ውስጥ እየገባች ነው በምድር ከፍቶ ለራሴ ለነሱ ማይታይ ሰው ሲያደናብር ለጾሎት ይምላሽ ለጾም ይምርሃብ አግኝቻለሁ ብዙ ከሶስተኛው ጥጋብ ሚገባ ሲገባ ይሳሰብ በዝምታ ስትንቀኛ መልስ ወደ እኔ ይመጣል የራስ ስጦታ ህይወት በዝምታ መልሱ ግን ይመጣል ከሰባቱ ሰማይ ታግዞ በቃታ የለም መደበቂያ ቆመ መጋፈጥ ነው የተሰጠ ቦታ መልሱ ግን ይመጣል ከሰባተኛው ሰማይ ምናም ሌላ ባይብል ውስጥ ገባ በቃ አሁን ከበደኝ እስቲ ኮሜንት ላይ ያስረዳችሁ ይምጣ ማችንም ትልቅ ማሰባ አምራዊ ሁለተኛው ሰማይ ሊሰላማዊ እንኳን እስከልካይ የለም ተቃዋሚ የምለው ካልገባ ጠይቅ አረጋዊ እንዴት ንግባባ ሰውየው የበቃ እንዴት አስረዳሉ ጭቃ ለሚያቦካ አንደራረስን መርቅ ያሉ ብጽ ሺህ ዓመት ተጉዞ አንድ ቀን ላይ ደርሱ ጠየቁኝ መንገዱን ወዴት እንደሚያደርስ እኔን ተከተለው ከፊት የሚያለው ውሳን ነው ተናግር ያለው አንዴ ከገባ መውጫ ግን ሌለው ብትፈራገጥ ብትጠረ በስመ አመረ ፍሉ ግን ሌላ ታሪክ ፍሎምና ሌላ ታሪክ ውስጥ ገብቷል በቃ ምንም ማለት አልፈልግም ስለ ፍሎ ግጥሙም ያበደ ነው ግን ያው ትንሽ እንደ ካስማሰ ነገር ሆነብኝ ማለት ጠበቅ አለብኝ እንጂ እንትን ይያልኩ አይደለም በቃ አሪፍ ግጥም ነው በጣም ማው ሁሉ ከንትልፋት ነው ሁሉንም ሰማይ ደብቄዋለሁ ማየት ምችለው በሶስተኛዬ ከግንባር ስር በተደበቅ ሁሉንም ሰማይ ደብቄዋለሁ ማየት ምችለው በሶስተኛዬ ነው ዋስ ኢሉሚናቲ ነን እንደንተ ሰውዬ እስቲ ቆይ እንስማይ ምንድነው ያለው ገነቱን አታይ እሳቱን ግን ለገባው መጀመሪያ ብዙ ፈተና አለ ዝም ብሎ ገነት አይገባም ነገር ነው ተቀናቃኝ በስቱ መንፈሱ ክፉ የሚያስበው ማን ነው ይሄ? Who is he? ኤፍቲ ዴቭ ራሱ በጣም ታለንትድ የሆነ ሰው ይሆናል። እውነቴን ነው እኔ በጣም አያታለሁ ማለት ሊሮባ ነው ፌመስ የሆነው ግን ዴቭ ራሱ በጣም አሪፍ ትሰራለች። በብዛት ሊሮባ ሲሰራ ከዴቭ ጋር ነው ለዚህ ኤፍቲ በቃ ፊውቸሪንግ ዴቭ አሪፍ ትሰራለች አንቺ
علي ملاي طفعين زدي كني ميركو ايهو مساري عبا مقامي عيي سألو تسطلو ادي من دني سموت مقامي عميل نگر سمچارو سألو ايهو مساري عبا مقامي عيي سألو تسطلو አረ ጋይስ ወጭ አስረዱኝ በቃ እኔ አልቻልኩም ከዚህ በላይ አልቻልኩም እንዴ እንትላቴ ማግባ በጣም ከበደ እንትላቴ ዴ ዴ ዴቭ ደሞ በጣም ከበደሽ ተቀናታኝ በጥቶ መንፈሱ ፍም ያስበው አለኝ መላይ ተፈይ ዘዴ ከኔ ማርቀው አይሆን መሳሪያ በመቆሚያ ጸሎት ስጥለው አቀዋለሁ ሰው የሚያስቀድመው ይዋነት ለማን ስጠቀመው አስቡል ከነሱ አብልጠው እንደምታጠ የምትለየው በንጋታው ነው ምኑን ሳላቅ በጭቃ እድሜ ድረስከባት ያደርጉኝ ሁሉን ሰዋዊ ስራት እኔ መጣለሁ አምራዊ ማነው ውቀት የሚባል ማልቀበለው እምነ ድጋፊ ወይ ነው ሰዋው በሩ ክፍት ነው ንጹህ ብላለው ለዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ እንግዲህ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ አዲስ ቻናል ነው 500 ገብተናል ገና 1000 እንገባለን ሌትስ ጎ ወደ 1000 እንግዲህ እንደሰማችሁት ሙዚቃው ይሄንን ይመስላል በጣም ወነት ግጥሙ ከባድ ኮሜንት ላይ ወነትም የሆነ ሌላ ታሪክስ ገብቷል ብሎ ይነበረ ኮሜንቱ ወነት ሳይሆን አይቀርም በጣም ትንሽ ቅኔው ትንሽ ከባድ ነው ቅኔው በጣም በቃ ተራቀቀች ሊሮባ በጣም አሪፍ አሪፍ ስራ ነው የሰራችሁ እንግዲህ ለዚህ ክሊፕ ስንት እንሰጣለን ፍሎ ተመችቶኛል ቢቱ ተመችቶኛል ግጥም በቃ ምንም ልል ማልችሉ አባባላላ እሱን ነው መላጩ እና አሪፍ ነው በአጠቃላይ ሬቲንግ ስንሰጥ እንግዲህ ለዚህ ክሊፕ 9.2 ሰተነዋል እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ከዚህ በፊት እንዳልኩት እንዲሰራላችሁ የምፈልጉትን ዘፈን ስጽፉ ከአምስት በላይ ላይክ አገኘ እሰማዋለሁ ከተመቸኝ እሰራበታለሁ ለዛሬ ነበረን ቪዲዮ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ይመቻችሁ